ጓደኞቼ ሁላችሁም በያላችሁበት የፈጣሪ ሰላምታ ከሁላችሁም ጋር ይሁን። ዛሬ ደግሞ ይዤላችሁ የመጣሁት በቂ እንቅልፍ አለመተኛት በጤናችን ላይ የሚያስከትሉትን ጉዳቶች ይዤላችሁ መጥቻለሁ። እንደሚከተለው አቀርብላችኋለሁ። ወደ ዝርዝሩ ግን ከመግባቴ በፊት በተለይ በአረብ ሀገር የምንኖር ሴት እህቶቼ ሁላችንም ማለት ይቻላል በተለይ በዚህ ዘመን ስራችን ጨርሰን ወደ ክፍላችን ስንገባ የደከመውን ሰውነታችን ከማሳረፍ ይልቅ ስልካችን ላይ ነው አፍጥጠን የምናድረው አብዛኞቻችን። አንዳንዶቹ እንደውም ሳይተኙ ሁሉ በዛው ተነስተው ስራ የሚገቡ ሁሉ አሉ። አንዳንዶቹ ለሰዓት አንድ ሰዓት የሚተኙ አሉ። ስለዚህ እንቅልፍ ለሰው ልጅ ጤንነት ነው። ፈጣሪ ምግብን ውሃን እንደፈጠረልን ሁሉ እንቅልፍንም የፈጠረልን ለኛ ስለሚጠቅመን ነው አይደል እንዴ? ስለዚህ የሰው ልጅ ቢያንስ 8 ሰዓት መተኛት አለበት። የደከመው የዛለው ሰውነታችሁ አእምሯችሁ ማረፍ መቻል አለበት። ስለዚህ በቂ እንቅልፍ አለመተኛት ራሱ በሰው ልጅ በጣም ብዙ ጉዳቶች አሉት ማለት ነው። ስለዚህ ይሁን ለምሳሌ አብዛኞቻችን በአረብ ሀገር የምንኖር ማጃት አለብን። እውነት ነው ሁላችንም ማለት ይቻላል በቁጥር ነው ባይኖርባችሁ አብዛኞቹ ማጃት አለብን። ይሄ ምንድነው? የእንቅልፍ እጥረት ነው። በቂ እንቅልፍ ስለማንተኛ ማለት ነው። አንድ ይሄ አይናችን ዙሪያው ይጠቁራል፣ አይናችን ይሄ ታችኛው ያብጣል። በጣም ብዙ በቂ እንቅልፍ አለመተኛት በጤናችን ላይ የሚያስከትለው ጉዳት በጣም ብዙ ነው ጓደኞቼ። ስለዚህ አረብ ሀገር እንደዚህ ሰርተን አፍርታችሁ ንብረት ቤት ሰርታችሁ ብር ኑሯችሁ ጤና ኑሯችሁ የሰራችሁትን ነገር አጣጣማችሁ ካላያችሁት ካልበላችሁት ይሄ ምንም ትርጉም የለውም። ስለዚህ ከምንም በላይ ለሰው ልጅ ከሀብት ከምንም በላይ ጤንነት ነው። ፈጣሪ እንቅልፍን የፈጠረልን ለኛ ስለሚጠቅም ነው አይደል? ስለዚህ በተቻላችሁ አቅም ስራችሁን ሰርታችሁ ስትጨርሱ በቂ እንቅልፍ መተኛት መቻል አለባችሁ። ይሄ ስልክ መጎርጎሩ ስልክ ማየቱ ሁሉ ነገር ከንቱ ነው፣ ከጤናችሁ አይበልጥም። ስለዚህ ወደ ክፍላችሁ ስትገቡ ገላችሁን ተጣጥባችሁ ስልካችሁን ኔትወርክ አጥፍታችሁ አላርማችሁ ሞልታችሁ መተኛት መቻል አለባችሁ ጓደኞቼ። ምክንያቱም በዚህ ዘመን ሁሉም የምታዩት በሽተኛ ነው። በቃ ሁሉም በሽተኛ ሆኗል። እውነቴን ነው የምላችሁ። በዚህ ዘመን ደግሞ ታሞ መዳን ቀርቷል። ስለዚህ በተለይ በአረብ ሀገር ያላችሁ እህቶቼ እባካችሁ በቂ እንቅልፍ ለመተኛት ሞክሩ። ጤነኛ እንድትሆኑ ለፍታችሁ እንደዚህ ያፈርደቼ ግጣችሁ ሰርታችሁ ያፈራችሁትን ንብረት ጤና ቢስ ሆናችሁ በሽተኛ ሆናችሁ እያሉ ከመኖር ራስን መጠበቅ የመሰለ ነገር የለም። እንግዲህ ወደሚከተለው ይሄዳሉ ጓደኞቼ። በቂ እንቅልፍ አለመተኛት በጤናችን ላይ የሚያስከትለው ጉዳት አንደኛው የአእምሮ ንቃትን ይቀንሳል። መዝለፍለፍን፣ ንቁ አለመሆንን ያስከትላል ጓደኞቼ። ሁለተኛው ደግሞ በቂ እንቅልፍ አለመተኛት በጤናችን ላይ የሚያስከትለው ጉዳት ተዛማጅ በሽታዎችን ያስከትላል። ለምሳሌ ጓደኞቼ የደም ግፊት፣ የስኳር በሽታና አንጎል ውስጥ የደም መፍሰስን ያስከትላል ማለት ነው ጓደኞቼ። አይታችኋል በዚህ ዘመን ኢትዮጵያ ላይ አሁን ትንሹም ትልቁም ስኳር በሽታ ደም ግፊት የሚኖርበት ለምንድን ነው? ሁሉም ሰው ቴክኖሎጂ ተጠቃሚ ነው፣ ቴክኖሎጂ ላይ ነው አፍጦ የሚያድረው። ራሳችሁ እስኪ ያስቡት። ኢትዮጵያ ላይ አሁን በፊት ይሄ ስኳር በሽታ ይሄ ምናምን አይታወቅም። በዚህ በእኛ ዘመን ስኳር በሽታ፣ ደም ግፊት፣ ካንሰር ምን የሌለ በሽታ አለ። ስለዚህ እባካችሁ በቂ እንቅልፍ ለመተኛት ሞክሩ ጓደኞቼም። እሺ፣ በቂ እንቅልፍ አለመተኛት የሚያስከትለው ጉዳት ደግሞ ሌላኛው ጓደኞቼም የፊት መገርጣት፣ የአይን መቅላት፣ የአይን ማበጥ፣ ይሄ አይናችን ዳርዳሩ ሁላችሁም አሁን በሰርክሉ ነው አይናቸው የሚጠቁር። ይሄ አይናቸው ዳርዳሩ የሚያበጥ ሰዎች በእንቅልፍ እጥረት ነው ጓደኞች። ስለዚህ ራሳችሁን ጠብቁ፣ በቂ እንቅልፍ ለመተኛት ሞክሩ ጓደኞች። ሌላው ደግሞ በቂ እንቅልፍ አለመተኛት በጤናችን ላይ የሚያስከትለው ጉዳት እርጅናን በከፍተኛ ሁኔታ ያፋጥናል ጓደኞች። አሁን አንዳንድ ሰዎች ያለ እድሜያቸው የሚያረጁ አሉ፣ ያለ እድሜያቸው ሰውነታቸው የሚኮመታተር ያለ እድሜያቸው የሚያረጁ አሉ። እነሱ በቂ እንቅልፍ አለመተኛት እርጅናን ያፋጥናል ማለት ነው። ስለዚህ በቂ እንቅልፍ ለመተኛት ሞክሩ ጓደኞቼ። ሌላው ደግሞ በቂ እንቅልፍ አለመተኛት በጤናችን ላይ የሚያስከትሏቸው ጉዳቶች የማስታወስ ችሎታን ይቀንሳል ጓደኞቼ። ስለዚህ በተቻላችሁ መጠናውንም በቂ እንቅልፍ መተኛት መቻል አለባችሁ። የመጨረሻው ደግሞ በቂ እንቅልፍ አለመተኛት በጤናችን ላይ የሚያስከትሏቸው ጉዳቶች ጓደኞቼ
በቂ እንቅልፍ ካልተኛን ከፍተኛ የረሃብ ስሜትን በመፍጠር ብዙ እንድንመገብ በማድረግ ለከፍተኛ ውፍረት ይዳርገናል ጓደኞቼ ለምሳሌ አሁን ከኢትዮጵያ ቀጫጫ ሆኖ መጥተው አረብ ሀገር ከመጡ በኋላ ለምን ወፍራም የሚሆኑ ይመስላችኋል እስኪ አብዛኛችሁ ራሳችሁን ታዘቡት እውነቴን ነው የምነግራችሁ ስለዚህ ጓደኞቼ በተለይ በስደት ዓለም የምትኖሩ ጓደኞቼ ይሄ ስልክ ይሄ ቴክኖሎጂ ወዳልተፈለገ ነገር ነው ይዞን እየሄደ ያለው ስለዚህ በተቻላችሁ መጠን በቂ እንቅልፍ ለመተኛት ሞክሩ ቢያንስ እንኳን 8 ሰዓት መተኛት እንኳን ባትችሉ ከ5 እስከ 6 ያለ ከ5 ሰዓት እስከ 6 ሰዓት እንኳን ሚሆን ለመተኛት ሞክሩ ምክንያቱም እንቅልፍ ራሱ መተኛት ጤንነት ነው እስኪ አሁን አንዳንዴ እንቅልፍ በደንብ ካልተኛችሁ በቃ አንዳንዴ ስትገላበጡ አድራችሁ እንቅልፍን ቢብላችሁ እንቅልፍ ሳትተኙ ታድሩና ወደ ስራ ስትሄዱ እንዴት ነው የሚያረጋው አዙሮ ነው የሚተክለው ጓደኞቼ ቀናችሁ ቀን አይሆንም ስለዚህ እንቅልፍ በቂ እንቅልፍ መተኛት በራሱ ለሰው ልጅ ጤንነት ነው ማለት ነው ስለዚህ በተቻላችሁ አቅም በቂ እንቅልፍ ለመተኛት ሞክሩ ይሄ ሶሻል ሚዲያ ይሄ ምን ሁሉ ነገር ሲያልፍ ከንቱ ነው እናንተ ጤና ስትሆኑ ነው ጓደኞቼ ስለዚህ አሁን ያያያችሁ ነው ቲክቶኩ ቢዝነስን በዚህ በሶሻል ሚዲያ ምናም ሁሉ ነገር በዚህ ስለሆነ የሰው ልጅ በጣም ተመስጠናል በዚህ በሶሻል ሚዲያው ላይ የሰው ልጅ ትኩረቱን እዛ ላይ አርጎ እንቅልፍ ያጡ ብቻ ብዙ ነገር አለ ብዙ ማውራት አልፈልግም ለአጭሩ በተቻላችሁ መጠን በቂ እንቅልፍ ለመተኛት ሞክሩ በተለይ ሴት እህቶቼ በስደት ዓለም የምትኖሩ እራሳችሁን ፈትሹ ጉልበታችሁ ደረጃ ስትወጡ የሚደክማችሁ ሰውነታችሁ የሚዘፈለፈው ጸጉራችሁ የሚነቃቀለው ማዳት የሚወጣባችሁ ድካም የሚላችሁ ልባችሁን የሚያማችሁ ይህ ሁሉ በቂ እንቅልፍ ባለመተኛት ነው የሰው ልጅ ጥሩ በልቶ ጥሩ ቢጠጣም ጥሩ እንቅልፍ ካልተኛ ጤነኛ አይሆንም ማለት ነው ጓደኞቼ ስለዚህ በተቻላችሁ መጠን በቂ እንቅልፍ ለመተኛት ሞክሩ ስለተከታተላችሁኝ አመሰግናለሁ በሌላ ፕሮግራም እስክንገናኝ ቸርን ሰንብት ጓደኞቼ ከተመቻችሁ ሼር አድርጉ ግን አደራ አምላችሁ በስደት ያላችሁ ሴት እህቶቼ ማለት ነው በቂ እንቅልፍ ተኙ አንድ ወር የሚሆን እስኪ እዩት ጤናችሁን እዩት በፊት እንቅልፍ ጥሩ እንቅልፍ ሳትተኙና ጥሩ እንቅልፍ ስትተኙ ያለውን ልዩነት እዩት ስለዚህ ቅድሚያ ለራሳችሁ ስጡ በቂ እንቅልፍ ተኙ በቂ እንቅልፍም ቢደሞ የሚላችሁ ከሆነ ስት ከመተኛታችሁ በፊት ጸልዩ ሙስሊም ከሆናችሁ ቁርአን እየቀራችሁ ተኙ ክርስቲያንም ከሆናችሁ እየጸለያችሁ ተኙ እንቅልፍ ይወስዳችኋል ስለዚህ በቂ እንቅልፍ ተኙ በአንድ ወር ውስጥ በህይወታችሁ ላይ ምን አይነት ለውጥ እንዳለ ታያላችሁ ስለዚህ ስለተከታተላችሁኝ አመሰግናለሁ ቸርን ሰንብት